سلام سلام ودي زاباي شانل تملكاتوش بزاريو فيديو بيتو بياوست بغنبال قدمت نت كميتكسو يقل نقد بانكو شاندو يهونو داشن بانك لعديس تمراكيوش بزيرو آمت يسرا لمد بدن بنيو شاقل قلوت أوفيسر يسرا مدبلا يوتا شون بكاتا يسرا دلوش يمنا يهونا زاباي شانل بيتو بياوست بكسرا فلاقيوشن كغنبال قدم كتاريوش غارن ديگنانيو لماس شال በወቅታዊ የስራ ማስታወቂያዎች በክፍት የስራ ቦታ መረጃዎች እንዲሁም በተለያዩ ስራ ነክ ምክሮች ላይ በማተኮር በተለያየ አቀራረብ በየዕለቱ ለተመልካች የሚያቀርብ ቻናል ነው። እነዚህ ወቅታዊ የስራ ድሎች የስራ ማስታወቂያዎችና ተቃሚ ምክሮች በየቀኑ እንዲደርሱ ዛባይ ቻናልን ሰብስክራይብ በማድረግ ቤተሰብ እንዲሆኑ በአክብሮት እንጋብዛለን። እናመሰግናለን። ስራው የወጣበት ቀን ግንቦት 26 2015 داشن بانك بأديس أبابا جما أداما دريدو ولايتا هواسا دسينا بهدار صفات بيسر بالو كرنشاف بيروش بدن بنيو تشاغل قلوت أوفيسر يسرا مدبلاي من ماينت يسرا لم ديلي لاتشونا ديستا مراكيوش أو دادرو بقوامينت مكتري فلغال يدن بنيو تشاغل قلوت أوفيسر بمين مدبت كرنشاف بيروست بمسكوت لدن بنيو تشيتليا يواغل قلوتو چيني مستطنا دقافي مادرق هلا فينت اللبت ተፈላጊ የትምርት ዝግጅት ከቢዝነስ ወይም ንግድ ጋር በተገናኘ የትምርት መስክ የባችለር ወይም የመጀመሪያ ዲግሪ ለምሳሌ በማርኬቲንግ ማኔጅመንት በአካውንቲንግ በአስተዳደር በኢኮኖሚክስ በንግድ አስተዳደር ኢንፎርሜሽን ቴክኖሎጂ ወይም ሌላ ማንኛውም ተዛማጅ የትምርት መስክ በ2013 በ2014 ወይም በ2015 የተመረቁ ለስራው ማመልከት ይችላሉ። የስራ ልምድ ምንም አይነት የስራ ልምድ የሌላቸው አዲስ ተመራቂዎች ለስራው ማመልከት የሚችሉ ሲሆን ያመልካቾች እድሜ ከ30 አመት ያልበለጠ መሆን አለበት። የመጨረሻ የማመልከቻ ቀን ሰኔ 8 2015 ሲሆን መስፈርቱን የሚያሟሉ አመልካቾች በዚህ ቪዲዮ ዲስክሪፕሽን ወይም መግለጫ ላይ የቀረቡትን የክፍት ስራ ቦታ ማመልከቻ ክስ ሊንኮችን በመጠቀም ማመልከት ያለባቸው ሲሆን አስፈላጊውን ምዘና ካካሄዱ በኋላ በመለከቱበት ዲስትሪክት ቢሮ ውስጥ ካሉ ክላስተሮች ውስጥ ቢያንስ ሁለት ክላስተሮችን መምረጥ አለባቸው። አመልካቾች በክፍት የስራ ቦታ ማመልከቻ ክፍል ላይ ያሉትን ሁሉንም ዝርዝሮች መሙላትና የሁሉንም ጥያቄ መልሶች በአግባቡ ማስገባት አለባቸው። አመልካቾች በማመልከቻ ክፍሉ ወይም ሲቪ ላይ ተገለጹትን የትምህርት ማስረጃዎች፣ የስራ ልምድ ዶክመንቶችን፣ ሰርቲፊኬቶችንና ሌሎች ተዛማጅ ማስረጃዎችን ስካን አድርገው ክፍሉ ውስጥ ማስገባት አለባቸው። በመከተል ወደ ቶጂውስ ድረገጽ በመግባት ስካን የተደረጉትን ሰነዶችና ዶክመንቶችን በPDF ፎርማት ማስገባት አለባቸው። የቶጂውስ አካውንት የሌላቸው አመልካቾች በግል የኢሜይል አካውንት መመዝገብ አለባቸው። ዳሽን ባንክ ለአዲስ ተመራቂዎች በ0 አመት የስራ ልምድ በደንበኞች አገልግሎት ኦፊሰር የስራ መደብ ላይ ያወጣቸውን በካታ የስራ ድሎች ላይንበት ቪዲዮ ይሄን ይመስላል። እስከመጨረሻው ስለተከታተሉን ከልብ እናመሰግናለን። ጥያቄ አስተያየት ወይም መስተካከል አለበት የሚሉት ማንኛውም ነገር ካለ ኮሜንት መስጫው ላይ መልእክት ማስቀመጥ ይችላሉ። አዲስ ተመርቀው ስራ ላላገኙ ጓደኛ ወዳጅ ዘመዶ እንዲደርስ ይህን ቪዲዮ ላይክ ሼር ያድርጉ። እናመሰግናለን።